ሰላም ሰላም ጤና ይስጥልኝ የተከበራችሁ የቻናል የተከታታዮች በእያላችሁበት ሰላምና ጤና እንድትሆኑ መኝላችኋለሁ። እግዚአብሔር ይመስገን እኔ በጣም ሰላም ነኝ። ዛሬ እንግዲህ በሚያሳዝን ሁኔታ በጣም አሳዛኝ ዜና ከወደ ኢትዮጵያ ተሰምቷል ማለት ነው። እንደምትመለከቱት በአሁን ሰዓት ላይ በጣም ብዙ ሶሻል ሚዲያውን የተቆጣጠረው ነገር ድምፃዊ ሀጫሉ ሁንደሳ ሕይወቱ ማለፉን በዚች ሌሊት ውስጥ እየተሰራጨ ይገኛል መረጃው ማለት ነው። መረጃውም ትክክል እንደሆነ ለመረጋገጥ ተችሏል ማለት ነው። በጣም አሳዛኝ የሆነ ዜና ነው የተሰማው ማለት ነው። እንደምታዩት የአዲስ አበባ የአሁን ሰዓት ላይ ያለው ሁኔታ ይህን ይመስላል ማለት ነው። በጣም አሳዛኝ የሆነ ነገር ነው። እንግዲህ እንጃ ወደፊት ምን እንደምንሆን መገመት አያቀታችሁ ማለት ነው። አዲስ አበባ በአሁን ሰዓት ላይ እንግዲህ እንደዚህ ተጨናንቃ እንደምታዩት ነው ማለት ነው። በጣም በግሌ በጣም አዝኛለሁ በድምፃዊ ሀጫሉ ሁንደሳ ሕይወት ማለፍ ማለት ነው። ይህንን አስመልክቶ የተለያዩ ምንጮች በሕይወቱ ማለፉን በእርግጠኝነት ዘግበውታል ማለት ነው። ለምሳሌ ቪኦኤ አምሃሪክ አርቲስት ሀጫሉ ሁንደሳ ተገደለ፣ አርቲስት ሀጫሉ ሁንደሳ ዛሬ ማምሻውን ባልታወቁ ሰዎች መገደሉን በቦታው የሚገኙ ምንጮች ገለጹ። በኦሮሚያ ሙዚቃ ስራዎቹ ታዋቂ የሆነው አርቲስት ሀጫሉ ዛሬ ማምሻውን ገላን ኮንዶሚኒየም ተብሎ በሚጠራው ቦታ ላይ በግምት ከምሽቱ 3:30 ባልታወቁ ሰዎች መገደሉን ገልጸዋል። ተጨማሪ መረጃዎችን ከፖሊስ ለማጣራት ሙከራ እያደረግን ነው፣ እንዳገኘን ይዘን እንመለሳለን ብሏል። ወደ ታች ስንወርድ ደግሞ የተለያዩ ምንጮችን ለማየት እንደሞከርኩት ጀዋር መሐመድም እንደዚሁ በሚያሳዝን ሁኔታ በብላክ አድርጎ ፕሮፋይሉን አሳዛኝ አድርጎ እንትን ብሎታል ማለት ነው። ሕይወቱ ማለፉን የሚያረጋግጥ ነው። ስዩም ተሾመም እንግዲህ ይህን መረጃ እውነት እንደሆነ ለማረጋገጥ መረጃ ሰጥቷል ማለት ነው። መረጃውም አንዳንድ ግልብ ሰዎች በሰው ሕይወት ፖለቲካ መስራት ይሻሉ፣ ገና ከወዲሁ ነገሮችን መረጃውን ማባዛት ጀምረዋል፣ በመሆኑም የተዛባ ግንዛቤ እንዳይፈጠር በሚል እስካሁን የደረሰ መረጃ ላካፍላችሁ። ከሰዎች ጋር በተፈጠረ ግጭት ምክንያት የድምፃዊ ሀጫሉ ሁንደሳ ሕይወት አልፏል እየተባለ ነው። በቦታው ከነበሩ ዓይን እማኞች በደረሰ መረጃ መሰረት ሀጫሉና ጠባቂዎቹን ከገላን ኮንዶሚኒየም ጀምሮ ማንነታቸው ያልታወቁ ታጣቂዎች እያባረሩ ከመጡ በኋላ ልቡ ሙዚቃ ቤት አካባቢ ሲደርሱ በጥይት ተመቶ ወድቋል። ከእሱ ጋር ጠባቂዎቹን በጥይት መቁሰላቸው ተገልጿል። የፌዴራል በአካባቢው ደርሶ ነገሮችን ለመቆጣጠር ሞክሯል። ጥቃት አድራሾቹን ግን ለዚህ ዓላማ ዝግጅት አድርገው እንደነበር መገመት ይቻላል። ይህ በግለሰቦች ጸብ የተከሰተ ችግር ሳይሆን ሀጫሉን በመግደል በመላ ሀገሪቱ ሽብርና ግጭት ለመቀስቀስ ታቅዶ የተፈጸመ ይመስላል። ሆኖም ግን ጉዳዩ በፖለቲካ ተጣርቶ በግልጽ እስኪታወቅ ድረስ ነገሮችን ከማባባስ መታቀብና መረጋጋት አለብን። በድጋሜ ነፍስ ይማር እያልኩ ለሟች ቤተሰብ መጽናናትን እመኛለሁ። በጣም አሳዛኝ የሆነ ዜና ነው የተሰማው ከወደ ኢትዮጵያ እንደምታዩት ማለት ነው። እንግዲህ በድምፃዊ ሀጫሉ ሁንደሳ ሞት በጣም አዝኛለሁ እኔ በበኩሌ። ምክንያቱም የተለያዩ እንግዲህ በአገራችን ላይ እየተከሰቱ ያሉትን ነገር መገመት አያቀታችሁም። በአሁን ሰዓት ላይ አዲስ አበባ ምን እንደምትሆን ራሱ እንግዲህ ያው መገመት አያቀትም ማለት ነው። እንደምታዩት በምስሉ ላይ በአሁን ሰዓት ላይ በአዲስ አበባ ያለው ሁኔታ እየተቀረጸ ነው ማለት ነው። የተለያዩ ወጣቶች ወጥተው ድምፃቸውን እያሰሙ ነው የሚገኙት። እንግዲህ በአሁን ሰዓት ላይ በኢትዮጵያ ሰዓት አቆጣጠር ከሌሊቱ 6:55 ነው። እንግዲህ በጣም አሳዛኝ የሆነ ዜና ነው። በግሌ በጣም አዝኛለሁ ለማለት ነው። እንግዲህ እንጃ ወደፊት ምን እንደምሆን ፈጣሪ እርዳን። እንግዲህ ሀገራችን ላይ እየተፈጸመ ያለው ነገር በጣም የሚያሳፍር ነገር ነው።